Just for the record, የመጀመሪያው ጨዋታ ከቢቂላ ጋር ነበረ። ወንድሞቻችን ናቸው። የቢቂላን ፕሬዝዳንት አለ አጠገባችን አስተዋውቀን 6-2 ቀጠናቸው። ማግባታቸው ሁሉ ትልቅ ነገር ነው። nothing personal. እሺ የሚቀጥለው ጨዋታ ከነሱ በኋላ ከዲሲ ዩኒቲ ጋር እና ዲሲ ዩኒቲ ደግሞ 4-1 አሸንፏል። ከዛ በኋላ ደግሞ our next game was with Denver. ደንበርም በጣም ጥሩ ካምፒቲሽን ሰጥቶ ነበረ። እነሱንም 3-0 3-0 አሸንፈናል። እነሱ ፋይናል አግኝተን ወደ ፋይናል ደግሞ የተገናኘነው ከሳን ፍራንሲስኮ ጋር ነበር። እሱን ደግሞ 2-0 ነው የቀጠናቸው። አክቹዋሊ ጌሙን በጠቅላላ ዶሚኔት ያደረገው እኛ በደንብ ጨዋታው እነሱ ሀፍስ ነበር። እና anyways ቲማችን by the way obviously division 2 ያሸነፈው እንደዛም ቢሆን እውነት የእድሉ ቢኖረን ነው ዲቪዥን 1 ማሸነፍ እንችላለን። እና we're going to run it back next year with the same team, same momentum. We're going to run it back. And that's what we like. All right. Okay. So, በመጀመሪያ ወደ መድረኩ የኛም ፕሬዝዳንት ቀራለሁ አበራ ገበ finally first division ሰላም በጣም ጆኒ የተቆጣች ይመስላል። ባለፈው ለፋንድሬዚንግ ነበር የጋበዝናችሁ ከእናንተ ብር ለመቀበል ማለት ነው። ዛሬ ደግሞ እኛ ለእናንተ እየሰጠናችሁ ብር ይቀጥሉ። ብሉ ጠጡ፣ ግን እንዳትሰክሩ። ከሰከራችሁ ኡበር እና ልፍት ጥሩ አትስከሩ። ኦኬ ባለፈው ለፈንድሬዚንግ ጊዜ ያልነበራችሁት አንዳንድ ሰዎች አለ እንኳን ደህና መጣችሁ ዌልካም ቱ ኢንቨስተርስ ፋሚሊ። ይሄ ሰከንድ ዲቪዥን ማሸነፋችን ስናር ቢግ ዲል ኢንቨስተርስ It's not a big deal. The reason why I'm saying that it's not a big deal is that this is not a ESFNA ታሪክ ነው። ከኛ የሚወጣው አንድ ቲም ብቻ ነው። This is stars. So ዋንጫ ማሸነፍ እኛ ሊማላችሁ ነው አይደል? ደግሞ next year እናንተ you have to make a statement about next year first division ገብተን ማሸነፍ አለብን የግድ So already number 1 anything ለማዘጋጀት it wasn't easy seriously ሰማን ይዛጋ anything ለማዘጋጀት የለፉ ሰዎች አሉ። ለምሳሌ አብና ባለቤቱ በጣም ማመስገን ፈልጋለሁ። አስፋው በኮቪድ ጊዜ ስቴዲየሙ ተዘግቶ አጥር እየጣሱ እየዘለሉ ሄደው ነው ይህን ቲም ለማዘጋጀት የቻሉት። በነዛ ውስጥ ከኛ ቲም አብረው የሰሩት ሳሚ ወልጌታ አለ፣ አስፋው አለ፣ ጆኒ ግራንዴ
እነዚህ ሁሉ አሁን ከነሱ አብረው ነው የተጫወቱት። ያንን ልክ ሶስት ነው የተጫወቱት እና በዛ ምክንያት ነው የኛ ኦርጋናይዝድ ሆኖ እንደዚህ አይነት ወጣትን ቢልድ ያደረግነው። እኔ ወደ 2005 ላይ ነው ሪታየር ያደረኩት። ማንጌ ዋንጫ እኮ በመጫወት ብቻ ማሸነፍ አንችልም፣ በኮችነትም ማሸነፍ እንችላለን ብሎ እኔን ገፍቶኝ አስወጥቶ ጌዲን አስገባት ማለት ነው። ጌዲ ቦታዬ ወስዳ ዛሬ እሷ እንደገና ተጫወታ እስከዛሬ ቆይታ ኮች ሆነዋል ያለ ቲማችን ማለት ነው። So I would like to thank you, Gary and Abby. And not the list, Sion on Sostena coach actually. Sion coach ሆኖ ብቻ ቀርቶ ማሊያ ለቲሙ በራሷ ገንዘብ ገዝታ ለቲሙ ማሊያ ሰጥታለች። በሷም መስገን Thank you. እኛ ኤልስታርስ ማለት ኤልስታር ፋሚሊ ማለት ሪሊ ፋሚሊ ነው። ብዙ ሪሶርስ አለን እኛ ቲማችን ውስጥ ዶክተሮች አሉ፣ ኢንጂነሮች አሉ፣ ብዙ የተማሩት ሪሶርስ አለን። ምንም የትም ቦታ ማይል ያለባቸው እናንተ ወጣቶች ከፈለጋችሁ የሚጠይቁን ነገሮች ካሉ ኤቭሪቲንግ ለትምህርት ቤት የሚጠሩትን ኮሌጅ ለመግባት ከሆነ we have all kinds of resources አለ። It's very important. ለምሳሌ የኔ ልጅ አሁን አትሊስት ኢንፎርሜሽን ደረጃ ማለት ነው ፓሲ የሚባል ፕሮግራም አለ POSSE። ያ ፕሮግራም ማለት ከ11ኛ ክፍል አስር እልት ትምህርት ቤቶች 10 ተማሪዎች ይወስዳሉ። ከ11ኛ ክፍል ማለት ነው 10 ተማሪ ወስዶ አወዳድሮ በፈተናውን ካለፉ በኋላ የ4 ዓመት ፕሮግራም በነፃ ነው የሚሰጡት። So those kind of information ከዛም የበለጠ ኢንፎርሜሽን እኛ በራሳችን ውስጥ አለ። ጋር ሲካናው you don't have to go to ሌላ ቦታ ማየት የለባቸው። So a lot of resources ስላለን ከ40 ዓመት በላይ ፌዴሬሽኑ ከመፈጠሩ በፊት ነው ኦርጋናይዜሽን ያለው። 40 ዓመት በላይ እድሜ ያለው ኦርጋናይዜሽን ነው። So you guys welcome to us, but you guarantee next year first mission ገብተው ዋንጫ ማሸነፍ አለን። የኛ ወጣቱ ሊ is getting very about it. ከኛ ውስጥ የወጡት ሲሻንጋብጆ ነበረ። ጠባቅ እንዳልኳቸው ዶሮች አሉ፣ ጊዜም ኳሱ ተጫውተው ዶሮች አሉ፣ ጠባቃዎች ማነው ዶክተሮች አሉ። all kinds of resources አለን እና you should be proud of the staff. Thank you so much. Welcome. Thank you. Thank you, President Abraham. Okay, next, we got Mange no. Mange ex-coach, not current board member. የተጫዋቾች ሪስፖንሲቢሊቲ፣ የኮቾች ሪስፖንሲቢሊቲ፣ የቦርድ ሪስፖንሲቢሊቲ እና አዝ ቲም ውጤት የሚያመጣው በተጫዋቾች ብቻ አለመሆኑን በይበልጥ ዘንድሮ አሳይተናል። ተጫዋቾቹ ሜዳ ውስጥ የሚገባውን ነገር ይሰራሉ። አሰልጣኞቹ ታይም ማኔጅ ያደርጋሉ። እንዴት አድርገው ማንን እንደሚያስገቡ ማንን እንደሚያስወጡ ሁሉ ነገር ይደክማሉ። ቦርዶች ለተጫዋቾች ቁርስ ያዘጋጃሉ፣ ሆቴል ያዘጋጃሉ። the whole thing አንድ ላይ በመስራታችን ነው እንጂ አንድ ላይ ባንሰራ ውጤት አይመጣም እና የሁላችንም ድምር ውጤት ነው እንጂ በተጫዋቾች ብቻ የመጣ ነገር ስላልሆነ ሁላችሁንም በድጋሚ ዝቅ ብዬ አመሰግናችኋለሁ። ተጫዋቾች ዶንት ቢ ኤክሳይትድ። በጣም ኳስ ጨዋታ ይሄ ብቻ ከመሰላችሁ ጥሩ አይመጣም። ትልቅ
ደረጃ ማሰብ አለባችሁ። በጣም ብዙ ወጣቶች ናችሁ ያላችሁት፣ ልጆች ናችሁ። ዲስፕሊናችሁ እዛ የነበረው በጠቅላላ አብሬ ስለነበርኩኝ አይቻለሁ። በጣም ደስ ብሎኛል። ግን ያ ዲስፕሊን ስትመለሱ ደግሞ ለእኛ ብቻ አይደለም ያንን ማሳየት ያለባችሁ፣ ለቤተሰቦቻችሁ፣ ሌሎችም ዘመዶቻችሁ በዛው መልኩ እንድታከብሩ ነው የምንፈልገው እንጂ አቢና ጌዲን ወይም እኔ ስመጣ ብቻ አይደለም በሁለት እጃችሁ እንድትጨብጡ የምንፈልገው። ግን ሆል ቲም ሁሉንም ሰው በእንደዚህ አይነት መልኩ እንድታከብሩ እንፈልጋለን። ቅድም አበራ ተናግሮታል። በኳስ ብቻ ሰክሰስፉል እንድትሆኑ አንጠብቅ። እዚህ ውስጥ ብዙ የተማረ ብዙ ራሱን የቻለ ሰው፣ ብዙ ዶክተሮች፣ ብዙ ኢንጂነሮች፣ ብዙ ሎየሮች አፍርቷል ይገስታል። ከእናንተ ውስጥ ዛሬ ኳስ አሸንፈን እንደተሰበሰብ ነው ነገ ዶክተር ሆናችሁ ነገ ሎየር ሆናችሁ መተን ማጨብጨብ እንፈልጋለን እና ትምህርታችሁ ላይ ጠንክራችሁ እንድትሰሩ ነው የምንፈልገው እንጂ ቦርድ አባላት ምን ያህል እንደምትደክሙ አብሬያችሁ ስላለው አውቀዋለሁ። ቦርድ አባላት ከልጆቻችሁ፣ ከቤተሰባችሁ፣ ከስራችሁ ላይ ጊዜያችሁን ወስዳችሁ የምትሰሩ የቦርድ አባላት በጠቅላላ ሁላችሁንም የቦርድ አባላት በጣም ከልቤ አመሰግናለሁ። በመጨረሻ መጀመሪያ ጊዜያቸውን ለሰጡን ለጌዲና ለአቢ ባለቤቶች እንዲህ አይነት ጭንቀት ውስጥ ባለንበት ሰዓት ጊዜያችንን አክብራችሁ ለመጣችሁ ለሁላችሁም ቴንኪዩ በጣም እናመሰግናለን። እሺ፣ ከዛ ቀጥሎ በመጀመሪያ ላመሰግን የምፈልገው ባለቤቴ ነው። ሳገኛትም አይ ቲንክ 23 ዓመታችን ነው አብረን ስንኖር። ግን ሳገኛትም ኳስ ላይ ነው ያገኘኋት። ኦልሬዲ ABCD ቡድን አለኝ። ሰው የኳስ ነገሬን ሁሉ ፕሩቭ አድርጋ ተቀብላ ነው የገባችው። እሱንም አትቀበል ቢሆን ከብድ ነበር። እሷን ኳስ ላይ ያገኘኋት። ግን በጣም የእሷ ነገር ነው የረዳኝ እንደዚህ ኳስ ላይ ጊዜ ለማጥፋት። እንደዚህ ከእናንተ ጋር ሙሉ ሰዓት ኳስ በሚጫወትበትና በማሰለጥንበት ሰዓት ይለያያል። በሚጫወትበት ሰዓት ይሄን ያህል ጊዜ አልወስድም። በማሰለጥንበት ሰዓት ግን ሙሉ ሰዓት የወሰድኩት። ኢቨን ሬስቶራንት ትቼዋለሁ ኮምፕሊትሊ። ይሄን ነገር ስገባ ምንም ነገር እድሜ ለማሂ እሷ ነች ኮንትሮል የምታደርገው። ግን ሁል ጊዜ በቃ ከኔ ጋር ነበረች። እንደፈለግኩ ነው ገንዘቡን ማውጣት የምችለው። ምንም ነገር አትጠይቀኝም። ጊዜንም ሙሉ ጊዜን እዛ ነው። ብዙ አልሰራውም። ስራ ራሱ በደንብ አልሰራውም። በዚህ ዓመት ብዙ ጊዜ ነው የወሰድኩት። ግን ፈጣሪ ጥሩ ነገር ሰጥቶኛል። ለዛ ትልቁ ቁልፉ ሰው አንቺ ነሽ። ቴንክ ዩ። ከዛ የቦርድ አባሎች ሁሉ በስሬ የነበራችሁ አብራችሁም ያልሄዳችሁ በደንብ ነበር ስትደግፉን የነበረው። ኢቨን ፕሬዚዳንት አበራ ሰምታይምስ የሆነ ነገር አለ አንድ ሌሊት ደውሎ በጣም አስደንግጦኝ ነበር። ሌሊት ደውለው አቢ ዊ ዳብ አለኝ። የሆነ ነገር ተጠቅሞ አይፍን ተጠቅሞ ምን ነው ስለው ስህተት አለ ስም ዝርዝር ላይ ከተጫወትም በኋላ 12 ሰዓት ከምናምን ነው። ምንድን ነው በቃ ደነገጠ። ውስጥ የተረበሸና ጌዲ ታናግረዋለህ ብዬ ስልኩን ሰጥቼ ወደ ሽንት ቤት ነው የሄድኩት። በጣም ፈራሁ። ምንድን ነው ብሎ ጌዲ ረጋ ያለ ሰው ነው። ቀስ ብሎ ሲያናግረው ግን እሱ በዛ ሰዓት ያየው ቴክስ ገና ከዚህ ሳንሄድ ከወር በፊት የነበረ ቴክስ ነው። እሱን አይቶ ደውሎ የእነዚህ ልጆች ስም ዝርዝር ልክ አይደለም ብሎ ነው
ከዛ ውጪ ሁሉም በውጪም እነ ቀዳሚ እዚህ ያላችሁ እነ ጆኒ ኤርሚ ሁሉ ሰው የቦርድ አባልም ሆነ ከቦርድ ውጪ የስታር ደጋፊዎች በጣም ነው የደገፋችሁን። ቴንክ ዩ ሶ ማች። ኢቨን የዳሎል ኮሚቴዎች ሆነች ተጫዋቾች ከስሬ ነበሩ። ኢቨን እስከ ዋንጫ ጌም ድረስ ከስሬ ሆነው አይዞ አቢ ሲሉኝ ነበረ። በጣም ቴንክ ዩ ሶ ማች እናንተ ነው። ኦኬ ማይክ ብዙ እንዳይዘው ከዛ ሳሚ ብዙ ነው የሰራው ዘንድሮ። እውነት ከኔ እኩል ነው የሰራው። አላሰለጠንም እንጂ ከኔ እኩል ነው ብዙ ስራ የሰራው። ምንም በማደርገው ነገር ላይ ከሱ ጋር ነው። ኤኒ ታይም ሚድናይት እየደወልኩ ይሄ ነገር እንደዚህ መሆን አለበት አደርጋለሁ፣ አላደርግም የለም ሁሉን ነገር አደርጋለሁ ብሎ ተጫዋቾቹንም ሄጄ ይሄ ልጅ ነው የምፈልገው ብዬ ስጠቁም ሄዶ አነጋግሮ ጨርሶ ቢመጣልኝ ተጫዋቾቹም ያነሳሳልኝ በጣም ሌልስታር በዚህ ዓመት አንደኛ ቁጥር 1 ስጠው ብባል ለሱ ነው የምሰጠው። ተነሳራ ሌላ መንጌ አይመጥንም። ራሱ ሳወራ ማወራው ነገር ለሱ አይመጥንም። እውነት በኳስ ይችላል፣ ማሰልጠን ይችላል፣ በዲሲፕሊን ይችላል። እኔ የመጣው ጊዜ ወጣት ነበርኩ እና ጓል ነበር፣ በጣም ያረጋጋኝ ነበር። እንደዚህ አይደለም ብሎ ብዙ ነገር የሚመልሰኝ ሰው ነው። ወደ ኳሱ ሲሄድ በደንብ የሚያውቅ ሰው ነው። ስለ ኳስ በመጫወቱም አውቀዋለሁ። በጣም የማከብረው ኮች ነው። እዛም ሆኖ ከአጠገቤ እስከ መጨረሻ ነበረ። በማደርግበት ነገር ላይ ሁሉ አዋራው ነበር። የሚሰጠኝ ማስተያየት አለ፣ እየረዳኝም ነበር። በጣም መንጌያስ አመሰግናለሁ። አንድ ስጦታ አዘጋጅቼለታለሁ ለሱ። ፕሊዝ ጆኒ የሚሰጠኝ ይጠይቃለሁ። ጆኒ ቴንኪው መንጌ፣ በጣም እናመሰግናለን። ወደ ተጫዋቾች ከመሄዱ በፊት አብሮኝ ስጠየቅ ራሱ መጀመሪያ አሲስታንት አንተ ነህ መምረጥ ያለብህ ብለው ሲጠይቁኝ ኦልሬዲ አእምሮ ውስጥ አስቀምጬ ነበር። ኮች መሆን አለብህ ከማለታቸው በፊት ብዙ ነገር ስለሰማው ኮች ያደርገዋል ተብዬ አእምሮ ውስጥ ያስቀመጥኩት እሱም ነበር እና እንደጠየቅኩት መጀመሪያ አንገራግሮብኝ ነበር። ኮቹን ለቅም አለኝ እና ለቄራለሁ ስል መንጌ መጣና አንተማ መሄድ አትችልም፣ ይሄንማ ቲም ነው ብሎ በደንብ ይዞኝ አለቅም ብሎኝ አስቀረኝ። ከዛ በኋላ ድረስ ሲያስኩ ሀያ ምናምን ዓመታች ተጫውተን 4 ቻምፒዮንሺፕ ይዘን ተመልሰናል። በዛ ላይ ደግሞ በጣም የማከብረው ሰው መንግስት ነው። ስለሱ ማለት ማለት አባቴ ያለ እናቴ ያለች ባለቤቴ ስትራማለች እነሱ ናቸው። ከዛ ላይ ደግሞ ቀስ በቀስ ደግሞ ከአቢ ጋር ተጫውተን አሸንፈናል። በዛም ሰብሮኛል።
ገመንም ቢሆን ሙሆን አሁን ደግሞ ኮች አብረን ሆነን አሸንፈናል። ላቢ ክብር ያለኝ ክብር የለም። እስከ አስመጣት እዚህ ነው። ጸጉር እየቆረጠ ቀስ በቀስ ራሱን ችለው ጸጉር ቤቱን ዝገዝቶ አሁን እዚህ የዮርዳኖስ ቤት ሰርቶ የሰራው ነገር ትልቅ ነው። እንደዛ ሰው በአሲስታንት ኮች ሲል እንዴት ብለህ ይችላል። ከዛ በስተቀር ደግሞ ወንድሞቻችን አሉ። አንዳንዱም እዚህም ባይኖሩ ከወንድምነት ቢያስፈልግም ወንድሞችም አሉ። እነ ሳሚ፣ እነ ኤርሚ፣ እነ አዋድ፣ እነ ያሬድ፣ እነ ድራግን ስንቱ አሉ። አብረን የጨፈርን፣ አብረን ያለቀስን፣ አብረን ስንት ነገር ሰርተናል እና እዚህ በመድረሳችን እነሱም አይደርሱም። እንወዳቸዋለሁ። ደግሞ ይቀጥላል ነገር ወጣቶቹ ደስ ስላላችሁ የሰራችሁት ክብራችሁ ለኛ የነበረው ኤኒቲንግ የተነገራችሁ ሰምታችሁ አክብራችሁ መታችኋል። ሌሎቹ ደግሞ ደርሰናል። ግን እዚህ ጋር አይቆምም። ነገራችኋለሁ። ይሄ ነገር for the next 10 years የኛ ነው። ሲሆንን መጠየቃለሁ፣ ስገዳን መጠየቃለሁ። ኢንቪቴሽን ወጣስ እና በዚህ ላይ ባቆም ይሻለኛል። ግን ሁላችሁንም በጣም እናመሰግናለሁ። from the bottom of our heart we love you guys. Next, ወደ መድረኩ ልጠይቀው ሲሆን የቲም ስፖንሰር ዋና ወጣች በሚቀጥለው መጋበዛት የሴት ቦታችን እኛ ጋር የመጣችው ራዲስ ነው ያየኋት for the first time አበሻ ቶርናመንት ነበር በፓንደሚክ ጊዜና የዛን ጊዜ ነው for the first time ያየኋትም የሰማሁትም እና one thing I know is በጣም ፓሽኔት ነበረች ከመጠን በላይ እና እዛ የነበርነው ሰዎች አይታናት አናውቅም ግን when she came በቃ ሜዳውን በሞላ ተዞሮ ነበር። She was on either side, እና የኔሊያስ ቡድን ተወዶ ሆና የመጣችው በኋላ ወደኛው ገብታለች እና ሁለተኛ ሽልማቷ ነው። Anyways, ቲፎዞ ስትባል she's not really no ordinary ቲፎዞ. She's a die-hard ቲፎዞ. እዚህም ተከትላን ደግሞ ዲስ መጣለች እና anyways እኔ ነው እዚህ ግርማ ሞገስ ትባላለች። All right. አቡካ ዘንድሮ እንደውም ከመንጌና ከአበራ ጋር ትንሽ ተዋግተን ነበረ በዚህ ጉዳይ። እስቲ አንድ ጌም ሁለት ጌም መንጌ ካሸነፉ ይቀይረዋለሁ ብዬ ነበረ። እኔ ያሰራው ቦታ ላይ መሀል ላይ ነበር መንጌና አበራ። እንደውም በግልጽ እኔ አቡካ መጫወት ደስ የሚለኝ ቀኝ በኩል ነው ብሎኝ ለሚሄድ ስንል እንኳን እያስተነቀቀኝ ነበር።
ግዴ ለማበራ ሲባሰሯቸው ሊድና ከዛ እወስናለሁ ብየው መሀል ላይ ነው የጫወኩት። በደንብ በስራውን ተወጥቶ ኢቨን የኮከብ ተጫዋቾች በሚመረጥበት ሰዓት እኔ ጋር መጥተው አቡካ፣ ጆናታን፣ አቤል ማንን ትመርጣለህ ብለው ጠየቁ። ለእኔ ለምን አመጣችሁት ብዬ ጭንቅላቴን ካወራወደ ግን ለእኔ መምረጥ የነበረብኝ አቤል አስፋውን ነበር። አቤል አስፋው ከፈርስት ጌም ጀምሮ እስከ መጨረሻው በጣም ምርጥ ነበር። አቡካ የመጀመሪያ ጌም ተናግሬው ነበር። መጫወት ላይ ሳይሆን መከላከል ላይ ነበር። ተጨንቀው ነበር የሄዱት። መከላከል ላይ ነበር የሰራው። በሰከንድ ጌም መዝን ከዛ በኋላ የሚያቆመው ጠፋ። እንዳያችሁ ቲቪ ላይ ብዙ ኳሱ የሚነካ እሱ ነበር። በጣም ጥሩ ሰርቶ ነበር። ኮንቲዋፒቲ በዚህ በርታ። አንተ ኤልያስ፣ ቴዲ፣ ሊሼ፣ ዮሴፍ፣ አቤል፣ ደገፋ እናንተ ልጆቹ ኳስ አላቸው፣ ትምህርት ቤት ኳስ አላቸው። እናንተ ግን ትምህርት ቤት የላችሁም። ስለዚህ ደገፋና ያለው በቀደም አብረን ተጫውተናል። ሌሎቻችሁ ግን ከኳስ እንዳትርቁ። ከኳስ ከራቃችሁ ሰውነታችሁ ወፍሯል። ኔክስት ይር ላንስማ መስራት አለባችሁ። አባይ በመቀጠል ዘንድሮ ቢኮዝ ኦፍ ኢንጀሪ ከኛ ጋር አልተጫወተም፣ ግን ከቲሙ ጋር ነበረ። የትም ከኛው ጎን ነበር እና ሁላችሁም ታውቃላችሁ። ቢጫወት ኖሮ ደግሞ ሞር ጎል ጠንከረን ነበር የሚገኘው። እሱም መላኩ ነው። አስር ሳይድ ላይ በፎቶግራፍ በሀሳብ አጠገባችን በመርዳት መኪና በመንዳት ከስራችን ሆኖ ብዙ ነገር የረዳን በጣም ቴንኪ ነው። አቤል አስፋው ብዙ ዓመት የተጫወት አብረን የተጫወት ነው። እሱ መሀል ሲጫወት አምስት ቁጥር ነበር የሚጫወተው። 2 ዋንጫ አግኝተናል በጨዋታ ዘመናችን። በማሰልጠን ደግሞ 3 አብረን አግኝተናል። አቤል ዛሬ ብቻ አይደለም ኮከብ ተብሎ የሚሸለመው፣ ከዚህ በፊትም ወስዷል። ጎበዝ ነው፣ ሁላችንም የምናውቀው ጎበዝ ተጫዋች ነው። ዘንድሮ በደንብ ነው የሚሞጥር ያስኩት። እሱም ግን ፍላጎት ነበረው። ወጣቶቹን ሲያይ በደንብ ተነሳስቶ ነበረ ውስጡ፣ ግን ደክሟል። በደንብ ሰርቷል። ትሬኒንጉን ተጨንቆ ከኔ ጋር በማማከርም ጨዋታ ካለቀ በኋላ በቴክስ በደንብ ነበር የሚናገተኝ። በፎሬነር ጉዳይ፣ በምንይዛቸው ሰዎች ጉዳይ፣ ልጆች ደከም ያሉ ልጆች ጉዳይ ላይ በደንብ እያወራን ግን ትልቅ ስራ ሰርቶ መጣ። ከዛ ውጭ በጨዋታው በደንብ የረዳን ቤስት ይሁንልኝ ብዬ የመረጥኩትም ለዛ ነው። በደንብ በሞራል ስቶልኝ a lot of things that were said by, Getty and Abdi before I even wanted to say something, they touched on a lot of things. For me, I don't speak very good Amharic, but I understand it very well. And LA Stars is the thing that connects me to my Ethiopian community and the culture. And the only reason why I got on this team is because of my dad and because of my cousin, Karami. And, I was on this team playing since I was 10, 12 every Saturday with Johnny, Indala, Gazi, Meku, a lot of people here, Awad, Ermi, everyone.
And that's, you know, where I became to know LA Stars and following the tournaments, following everything. I remember when I was a little kid when it was 06 at the Coliseum, and you know when LA Stars won that year, and watching players like Yadid score like 5 goals a game. And you know, I couldn't wait till I got to the league. And when I came my first tournament, 18 years old in Chicago, I came cocky. I thought I was gonna, you know, playing in club teams out here, I thought I was gonna go and dominate. But when I first went out there, I couldn't believe how many good Ethiopian players there were. And I think the second game, I cramped up and I had to beg to get off the field. The third game, I was still cramped up, but I wanted to play, and that's where I scored my first goal on a free kick. And you know, ever since then, the next year, I made sure I prepared myself. And you know, a funny story about Abdi. First time I ever saw Abdi was at Tumket. And you know, when I go around, when I've been to Tumket many times and I've seen the familiar faces or anything, and I first saw Abdi, and you know, I was like, man, this guy looks like some type of special forces. Like, you know, he had a very serious look on his face. And you know, when I see that, I'm like, okay, this way now. And then next thing I know, I see him on the soccer field. And then I'm like, well, I hope he's on my team. And then, you know, playing against him, with him, whatever, you know, I remember going on the field every time we had to play, I had to go, I was like, Getty, someone please go tell Abi, no red cards. No card, no yellow, no red, no nothing. But you could tell the type of passion he played with, how much heart he had in him and everything. You know, to go from winning championships with him in first division to being coached by him now, you know, even for Getty, you know, that was the captain before me. So when, you know, this responsibility was given to me, you know, I think this was the first year where I showed up to every single training. You know, one thing that I even told the team, you know, one thing that motivated me was the amount of young people that got on this team. You know, I went to players like Tati, Mickey, you know, players that when we were running the tournaments, I was saying, you know, you guys are the ones that motivated me when I come in here. Because, you know, as good of a player, you know, as I've trained college, played, won tournaments and everything, you know, coming here as good of a player as I am, you know, it still takes something for me to be motivated. And, you know, you guys played a great part in that. Even with someone like Teddy, you know, Teddy, you already know, like, I called you all the time, I told you I need you, I want you on this team. You know, whatever it is even whatever it is you do on the field is what you do off the field. You know, and you helped tremendously. I'm glad you stayed and you won the title. Players like Elias, you know, Elias, this was the year that I've seen you play tremendously. You know, we won tournaments, we won champions, but this was the year like you played like